ኢትዮጵያ የበርካታ ሺህ አመታትን ታሪክ በጉያዋ ሸክፋ ያዘች። ሊወሯት፣ ሊያጠፏት፣ ሊገዟት የተመኙትን ሁሉ ባስደናቂ ጀግንነት የሚመክቱ የቁርጥ ቀን ልጆች አሏት። ፍታዊ ሆነች። በታሪኳ የሌሎች ሀገራትን መብት ለመጋፋት በኃይል ለመውረር ሞክራ የማታውቅ፣ በኃይል ሊያስገብሯት የመጡትን ግን አንገት አስደፍታ የምትመልስ ጠንካራ የሀገረ መንግስት ግንባታ ያላት ሀገር ናት። ኢትዮጵያ በታሪኳ ለሀገራዊ አንድነቷ የተጉ ለሉዓላዊነቷ የተዋደቁ ቢኖሩም ሀገራዊ አንድነቷ እንዲዳከም የሀገር ፍቅር ስሜቱም እንዲቀዛቀዝ የሰሩም የኢትዮጵያ የታሪክ አካላት ናቸው። እነዚህም ህዝብን በመከፋፈል የተጠመዱት አካላት ለኢትዮጵያ የሚያገባውና የኢትዮጵያ ጉዳይ የማይመለከተው በሚል ክፍፍልን እስከ መፍጠር ደርሰው ነበር። ታዳጊ ክልል በሚል የዳቦ ስም በፊት በሀገረ መንግስት ግንባታው ላይ ድርሻችን እየታየ አይደለም፣ ኢሜጃችን በደንብ እየተንጸባረቀ አይደለም። ስለዚህ በደንብ ገብተን መሳተፍ እንፈልጋለን፣ እኩል ከሌሎች ህዝቦች ጋር ድምጻችን ሊሰማ ይገባል የሚለውን ጥያቄ የመለሰ ይመስለኛል። ስለዚህ ይሄ ደግሞ ትልቅ ተጨባጭ ለውጥ ነው። ለሀገረ ግንባታውም የሚያደርገው አስተዋጽኦ ከፍተኛ ነው። እያየነውም ያለ ሂደት ነው። አሁን በተጀመረው የህግ ማስከበር ዘመቻ ከጫፍ እስከ ጫፍ የኢትዮጵያ ህዝብ ወጥቶ ህግ ለማስከበር የሄደበትን ርቀትም የዛን ፊድባክ እያየ ነው ይመስለኛል። ሽብርተኛው ህወሓት ሲከተለው የነበረውና አሁንም ድረስ የቀጠለበት የአግላይ ጠቅላይ አካሄድ በተከፋፈለ ህዝብ ጠንካራ ሆኖ ለመኖር በማሰብ የተከተለው ነው የሚሉት የዋቸሞ ዩኒቨርሲቲ የፖለቲካና የሲቪክስ መምህራኑ ለተቀዛቀዘው ሀገራዊ አንድነት ምክንያቱም ህወሓት ሲከተለው የነበረው ስርዓት ነው ይላሉ። ብሔር ብሔረሰብ የሚል ሀሳብን ብቻ ሲያስጮህ የከረመው ህወሓት በተግባር ሲፈተሽ ብሔር ብሔረሰቦችን የሚያበላልጥ ሀገራዊ ስሜትን የሚያጠፋ ስራ ሲሰራ የቆየ ነው ይላሉ መምህራኑም። በብሔር ብሔረሰብ ሰበብ ጠንካራዋን ኢትዮጵያ እንድትፈታ ለማድረግም ሲሰራ ነው የቆየው ሲሉ ይተቻሉ። ያለምንም አድሏዊነት የማግኘት ሁኔታ አልተፈጠረም ቀድሞ በነበረው ስርዓት ላይ። ግን የብሔር ብሔረሰቦችን መብት እንደዚህ አይነት ነገር ማስጠበቅ ነው ስለ ነበረው ትኩረቱ። የብሔር ብሔረሰቦች እኩልነት የሚሉ ነገሮች ነበሩ። ግን እኩልነቶችን ፕራክቲካሊ በተግባር ያየናቸው እኩልነቶች አልነበሩም። በጣም ደካማ የሆነ የኢትዮጵያ ብሔር ብሔረሰብ የኢትዮጵያዊነት ስሜት የሌለው አብዛ በተለይ ወደ የወጣቱን ክፍል ስታይ ምንም ስለ ኢትዮጵያዊነት ሴንስ የሚያደርግም ነገር የለም በአብዛኛው ማለት ነው። ሙሉ በሙሉ ማለት ባይቻልም ይሄ ስርዓቱ የፈጠረው ነው። ግን የለውጡ መንግስት እነዚህን ነገሮች ለመቅረፍ ብዙ ነገሮችን አድርጓል። ኢትዮጵያን ገንብተዋታል ብሔር ብሔረሰቦች፣ ህዝቦች። ስለዚህ እቺን ሀገር ደግሞ ሊወስድባቸው የመጣ አንድ ኃይል አለ፣ አንድ አሸባሪ ኃይል አለ። ስለዚህ ይሄን አሸባሪ ኃይል ደግሞ በደንብ መመከት ያስፈልጋል። እኔ የህልውና ዘመቻ ብዬ አልቆጥረውም፣ የመኖርና ያለመኖር ጉዳይ ነው። ሌሎች ሀገራትን አይተናል። ትናንት ሀገር የነበሩ ዛሬ ካርታ ላይ ተፍቀው ተመልክተናል። ይሄ እንዳይሆን የተጀመረው ሂደት በደንብ መጠናከር አለበት። ኢትዮጵያ የእኛ ነች፣ ስለዚህ እኛ ደግሞ ለኢትዮጵያ አለን ነው። ኢትዮጵያና ኢትዮጵያዊነትን ለማዳከም ሲዳክር የቆየው ህወሓት ምንም ቢለፋ ኢትዮጵያዊነትን ሊያጠፋ አልተቻለም። ምክንያቱም ከእርሱ የጥፋት ስራ የሚጠልቅ የሀገረ መንግስት ግንባታ ተሰርቷልና። ኢትዮጵያን ሌላ ሀገር ውጭ ሆኖ እንዲያስተዳድር የሚፈልግ ኢትዮጵያዊ የለም። ምክንያቱም ታሪክ ነገ ይወቅሳል። ሀገረ መንግስቱን በጠንካራ ሀገራዊ ስሜት ለማስቀጠልም መደረግ አለበት የሚሉትን መምህራኑ ያነሳሉ። አንዱ እኔ ተገፍቻለሁ፣ የእኔ ድምፅ እየተሰማ አይደለም ብሎ ካሰበ በአንድ ላይ ለመጓዝ አንችልም ነው፣ ልንቸገር እንችላለን። ስለዚህ ሁሉንም በአንድ ላይ አካተን የሁሉንም ድምፅ እየሰማን ሀገራችን እንደ ሌሎች ሀገሮች የጠነከረች አንድነቷ የተጠበቀ ብሔራዊ ሶቨርኒቲ ሉዓላዊነቷ የተከበረ ሀገር ለመመስረት የሁሉንም አካታች በሆነ መልኩ ማዳመጥና መስማት የእነሱንም ጥያቄ መመለስ ያስፈልጋል። ህዝቡ አሁን እያሳየ ያለውን አንድነት በማጠናከርም ከፈተናዎች በላይ የሆነችውን ኢትዮጵያ ከፍ አድርጎ ሊያሳይ እንደሚገባውም መምህራኑ አንስተዋል።
ተመልሰናል። በዚህ ጉዳይ ላይ ተጨማሪ ሐሳብ ማብራሪያዎችን እንድንጋራ እንግዳ ጋብዘናል። እንግዳችን ጠበቃና የህግ ባለሙያ ናቸው። አሁን ላይ ቀደም ባለው ጊዜ ደግሞ የጦርነት ህግ አማካሪ ሆነውም ሰርተዋል። አቶ ሰለሞን ገዛኝ እዚህ ስቱዲዮ ይገኛሉ። ጤና ይስጥልን እንደምናመጣ እንኳን ቆያችሁ። እንግዲህ እስቲ ቀደም ባሉት ጊዜያቶች ለማንሳት ሞክረናል በዜናውም እንደዚሁም እኛ መግቢያችን ላይ ባለፉት 27 አመታት በኢትዮጵያ ህወሓት በበላይነት ይገዛ በነበረ ጊዜ የከፋፍለህ ግዛ ስርዓት ይጠቀም ነበር። ይሄ ደግሞ የስልጣን ጊዜውን ለማቆየት ይጠቅመዋናነት ይጠቅመው ነበር። ከዛም ባሻገር ግን ህዝቦች ላይ የተቀመጠው የቀራኔ ጉዳይ አሁን ላይ ተቀልብሶ በጎ ነገር የማየት ድልብ ይገጥማንም በመሃል ግን በጣም አደጋችና አስቸጋሪ ጊዜያቶች አልፈዋል። ይህንን ሲሰራበት የነበረበት መንገድ ደግሞ ህግ ማቀፍን ታኮ እንደሆነ ይነገራል። እሱ እዚህ ላይ ያለው አስተያየትና ሀሳብ ምን ይመስላል? ምንድን ነው ያለው ነገር? እንግዲህ የከፋፍለህ ግዛውን በተመለከተ ኦልሞስት መላው የኢትዮጵያ ህዝብ የሚያውቀው ነው። የተማረውም ያልተማረውም ያው ስለ አርሶ አደሩም ገበሬውም ተማሪውም ምሁሩም የሚያውቀው ነው። እና እንግዲህ እስካሁን ለዘላለፉት 27 አመታት የተሰሩት ሴራዎች ትውልድ የሚቅር የማይላቸው ሴራዎች ነበር የተሰሩት። በጣም የሚገርመው እኔ በጣም የሚገርመኝ ሁሌም ቁጭ ብዬ ማምሰለስለው የሚደረጉት የመከፋፈል ስራዎች የህግ ሽፋን ያላቸው ናቸው። የህግ ሽፋን ስላላቸው የህግ መከላከያ ይቀርብባቸዋል። በፓርላማን በክልል ምክር ቤቶች በአዋጅ መልኩና በደንብ መልኩ እየወጡ የኢትዮጵያን ህዝብ ከፋፍለህ ልክ ጣሊያን እንደሚያደርግ በተለይ የጣሊያን የከፋፍለህ ግዛ ኮፒ ፔስት ነው የተደረገው። አሁን በኢትዮጵያ ላይ ዜጎችን በዘራቸው በሃይማኖታቸው አልፎም በጎሳቸው እንግዲህ እንትን አሉ ደረጃ አሉ። ስለዚህ ዘር አለ፣ ከዛ ደግሞ ስፔሲፊክ ጎሳ አለ። ለምሳሌ የወለጋው የአርሲ በማለት የጎጃም የጎንደሬው በማለት የሸዋው በተለይ የሸዋው በማለት የነሱ ትልቁ እንትናቸው አሁን ምንድን ነው በሸዋ አማራና በጎንደር አማራ መካከል ምንድን ነው ልዩነቱ? ፕላስ በአርሲ ኦሮሞና በወለጋ ኦሮሞ ምንድን ነው ልዩነቱ? እንዲሁም ደግሞ በጎጃምና በወለጋ መካከል ያሉ ዜጎች ልዩነታቸው ምንድን ነው? ቋንቋ ነው የሚለያቸው፣ ምናልባትም የዘር ሐረጋቸው ነው። ከዛ ውጭ ግን አንድ ነው፣ ደማችን አንድ ነው። ግን ህወሓት ይህንን እንትን እንደ መሳሪያ በመጠቀም ልክ አሁን ሰሜን ጎንደር ማን ነው ደቡብ ጎንደር ላይ እና ሰሜኑ ላይ መድፍ እንደሚተኩሰው ይህንም ሴራውን በህግ ሽፋን እየሰጠ ነበር ሲተኩስ የነበር ዜጎችን ሲያጋድል የነበረው አንተ እንዲነህ። የከፋፍለህ ግዛ ብዙ እንትኖች አሉት፣ ኤሌመንቶች አሉት። እነዛን ኤሌመንቶች ደግሞ ቁጭ አድርጎ ዘርዝሮ በወረቀት ላይ ብቻ አይደለም እኮ አዋጅ በማለት ፕሮክላሜሽን በማለት ሬጉሌሽን በማለት በዛ በማውጣት ዜጎችን ሲከፋፍሉ የውሸት ትርክት የውሸት ፕራክቲስ እያደረጉ ለምሳሌ የብሔር ብሔረሰቦች ቀን እናክብር፣ ይሄ ሆን ተብሎ ቢከበር ምንም ችግር የለውም። ግን የብሔር ብሔረሰቦች ቀን መከበር ከጀርባው ምንድን ነው ያዘረው? እኔ አንተ ወይም ሁላችን የብሔር ብሔረሰቦች ቀን ጥሩ ነው እኮ ምን አለበት? የአማራ የጉራጌ ይሄ ህብረት እንደሚፈጥረው ሲታሰብ ሴንሱ ግን በውስጡ ግን መርዝ ይዟል። ፓንዶራ ቦክስ ውስጡ ሊፈነዳ የሚችል የፓንዶራ ቦክስ ይዟል። የብሔረሰቦች ቀን፣ የባንዲራ ቀን፣ የይስሙላ የባንዲራ ቀን። አሁን ሰው የሚገባው ምንድነው አገር ኢትዮጵያ በቃ ባንዲራ ብሎ ህዝቡ እንዲነሳ ነበር የሚታስቡ። ያ አይደለም ባንዲራው በራሱ ከጀርባው እነሱ የሚሉት ሌላ ነገር ነው። ግን ከፊት ለፊት መጡና ባንዲራ እናክብር ይላሉ። የባንዲራ ቀን ተብሎ እኮ በአዋጅ ነው። የብሔር ብሔረሰቦች ቀን ተብሎ እኮ በደንብ የወጣ እንትን ነው። በዚህ ቀን ይከበር እየተባለ መንግስት ያወጣው እንትን ነው። ግን ያ እውነት ግን የኢትዮጵያን አንድነት የሚያመጣ ነበር ወይ ስንል አይደለም። ሆን ተብሎ የተሰራ የህግ ሽፋን ተሰጥቶት ዜጎች እርስ በርሳቸው ተዋደው አገራቸውን እንዲያሳድጉ የሚያደርጉ ሴራዎች ነበሩ ለ27 ዓመት የተሰሩት። እነዛ ሴራዎች ሲሉ ነው ያ ፓንዶራ ቦክስ ፈንድቶ አሁን ይህ ሁሉ የመጣው። በየቦታው ላይ እኮ ነው እነሱ ያስቀመጡት። እንደው ትናንትና የሰማሁት እኔ በጣም የገረመኝ ደብረታቦር ጋይንት ላይ ጉና ተራራ ላይ የመሳሪያ ክምር ነበር ተይዟል አሉ። መከላከያ ሰራዊትና የአማራ ልዩ ኃይል ይዞታል አሉ። ያን የመሳሪያ ክምር መቼ ነው ያስቀምጡት? ዩሲ እንግዲህ ተንኮሉን ተንኮል ተመልከቱ። አንድ ነገር ቢሆን በዚህ ቢሆን አይታወቅም። ወለጋ ላይም እኮ አንድ ቦታ ላይ ከምረው ሊሆን ይችላል። ማለት ኦሮሞና ቤኒሻንጉሉን ኦሮሞና አማራውን ለማባላት። ስለዚህ 27 ዓመት የተሰሩ ስራዎች እውነት ትውልድ የሚቅር የማይላቸው ምናልባትም እንደው የኢትዮጵያ ህዝብ ይቅር ባይ ነው ይቅር እንል ይሆናል።
ግን ይቅር ብለን ግን ቁስሉ ለመቼ እንደሚቀረፍ እንደው ለኔ በጣም እንትን ነው። ብዙ ጊዜ ደግሞ ሌላው የሚነሳው ነገር እርሶም የህግ ባለሙያም ጠበቃም እንደመሆኑ በተለይ ከዚህ ጋር የተገናኙ የህግ ኬዞችም ሊመጡ ይችላሉና የማህበረሰብ አንቂዎች ላይ ህወሓት ያሳድር የነበረው ጫና ምን ነበር የሚመስለው? በአጠቃላይ የማህበረሰብ አንቂዎችን በጊዜው በሁለት መከፈል ነው የሚቻለው። በተለይ አንድነት ላይ የሚሰብኩት ነው። በሁለት መከፈል ያልኩት አንዱ በገንዘብ እየተደለለ ገንዘብ እየተከፈለው የህወሓትን የከፋፍለህ ስራን ፕሮሞት የሚያደርግ፣ ሌላው ግን ምንም ሳይከፈለው ምንም ሳይል እውነትን ይዞ የኢትዮጵያን አንድነት ፕሮሞት የሚያደርግ የአንቂዎች ናቸው። እና እነዛኞቹ ተከፋዮቹ በቃ ተከፋይ ናቸው፣ ለወዳቸው ያደሩ ናቸው። ስለዚህ ዘይ ዶንት ኬር ኢታባውት ምድረኩ ለነሱ ነፃ ነው፣ ደንታ የላቸው። ይከፋፈልም ያው እዚህም የመጣው ያኮ የውሸት ፕሮፓጋንዳ እየነዙ ነው እዚህ ድረስ ያመጡት። ፕላስ ደግሞ የዚህ አንቂዎቹ እኮ በሁለት የተከፈሉ ናቸው። ራሱ እነዚህ ይሄን ህወሓትን የሚደግፉ አንቂዎች ከሁለት ምንጭ የመጡ ናቸው። አንድ በግል መጥተው ገንዘብ የሚከፈላቸው፣ ሌላው ደግሞ ህወሓት ያሰለጥናቸው። ለምሳሌ ቀለሚ ነው የሚባል ትግራይ ውስጥ አንድ ትምህርት ይዛል፣ ስፔሻል አይቲ ምናምን እንዲሰልጡ ተደርጎ ልክ የፌስቡክ ሰራዊት የሶሻል ሚዲያ ሰራዊት ተብሎ ተሰራይተው እንኳን እኛን ቀርቶ ዓለምን አሁን እስካሁን ድረስ እያደነበሩ ያሉት እነሱ ናቸው። ሌላው ግን አለ፣ ሁለተኛው ግን ለኢትዮጵያ አንድነት የሚሰራ የአንቂ ቡድን አለ። የአንቂ ቡድን ገና የሆነ ነገር ሲነፍስ ገና የሆነ ነገር ሲያደርግ ተወስዶ እስር ቤት የተለያዩ ድርጊቶች ይፈጸሙበታል። ቶርች ይደረጋል። ከዛም አልፎ በህግ ሽፋን ይሄን አድርጋል ተብሎ ይከሰሳል። የእስራትም ይሁን የገንዘብም ቅጣት ይደርስበታል። ከገንዘብና ከእስራት ባሻገር በእስር ቤቶች ከፍተኛ ስቃይ ይደርስበታል። ያ አንቂ ጥረት አድርጓል፣ ግን እነሱ ከፍለው እና እንደገና እነሱ አስተምረው ከሚያሰመራቸው በቁጥር አነስተኛ ከመሆኑ የተነሳ አገራችን ይኸው ለዚህ እዚህ እንድትደርስ አድርጓታል። ስለዚህ አንቂዎቹ አሁን በአሁኑ ግን አንቂዎቹ ጥሩ ስራ እየሰሩ ነው። እንግዲህም ከህግ ባለሙያነት ውጪ በአንቂነት ስራ በተለይ አሁን ትዊተር ዘመቻ ላይ ጥሩ እንትን እያልኩ ነው። ይሄን አርኩ ባይባልም በተለይ በአሁኑ ሰዓት አንቂነት ማለት አንቂነትን የምትገልጸው በሶሻል ሚዲያዎች ነው። ስፔሻሊ ፌስቡክ ብዙ ነገሮች ስለያዘ ፌስቡክም ያው ውሸትም እውነትም ቅልቅ፣ ትዊተር ግን አብዛኛውን ውሸት የለበትም። ጥሩ የሶሻል ሚዲያ ቱል ነው። ስለዚህ በዛ አንቂዎች አሁን ብዙ ያሉ ትዊተር ላይ የሚሰጡት እንትን፣ ስለዚህ አሁን የኢትዮጵያን አንድነት ለማምጣት ትልቅ ስራ እየሰሩ ናቸው ያሉት ነው የምለው። ጥሩ። እንግዲህ አሸባሪ ህወሓት አሁን ላይ በተለይ ደግሞ ይዟቸው በነበሩ እርስዎ ያው የጦር ህግ አማካሪም ስለሆኑ ይህን ሳናነሳ ማለፉ ጥሩ አይደለም ብዬ ስላሰብኩ ነው። በተለያዩ ቦታዎች ተቆጣጥሯቸው በነበሩ አካባቢዎች ከፍተኛ የሆነ ማለት ህጻናት ላይ ልንል እንችላለን፣ ሴቶች ላይ አደገኛ ጉዳቶችን አድርሷል እና ይሄ በአጠቃላይ በጦር ወንጀለኝነት እንዴት ነው የሚታየው የሚለውን ነገር ማንሳት ብንችል። እንግዲህ አሁን ስለ ህግ ኃላፊነት አሁን በአሁን ባለ የድሮውን ትተን አሁን ባለ ሁኔታ ማለት ነው። ድሮ ላለፉት 27 ዓመት የሰብአዊ ድርጊት ፈጽሟል ህወሓት። ያን እንቶ ስል ይቅር ማለት አይደለም፣ ግን አሁን ባለው አሁን በዚህ በአንድ ዓመት ውስጥ ወይም በስምንት ወር ውስጥ የሰራቸውን የወንጀል ጥፋቶችን ማየት ተገቢ ነው እና ከህግ ማዕቀፍ አንጻር ምንድን ነው ኃላፊነት ውስጥ ምንድን ነው የተፈጸሙ ነገሮች ምንድን ናቸው የሚለውን ነው ማየት። በተለይ በመከላከያ ሰራዊት ላይ ያን ድርጊት ከፈጸመ በኋላ ጦርነቱን ወደ አማራ ክልልና አፋር ክልል ካደረገው በኋላ የተለያዩ የወንጀል እንትኖችን ፈጽሟል። የመጀመሪያው ራሱ ህፃናትን በማሳተፍ ከ12 ዓመት ምናልባት ቴሌቪዥን ላይ በትግርኛም በአማርኛም እንትን ሲሰጡ አይቷቸውን እኔ ተገድጄ ነው የመጣሁት፣ የ11 ዓመት ነኝ፣ የ12 ዓመት ነኝ። ከዛ አስፋልት ላይ ወደ ሰፈር ሲሄድ አንስተው ናውጣ ብሎ መኪና ወጥቼ ነው የመጣሁት። ግማሹ ከእናት ከአባቱ ጉያ ተፈልቆ ወደ ግንባር የመጣ ነው። ይሄ ክሊርሊ የጦር ወንጀል ነው። የጦር ወንጀል የሚሆንበት ምክንያት ምንድን ነው? የዓለም አቀፍም እንዲሁም የብሔራዊ ህጎች ህጻናትን በጦርነት እንዳይሳተፉ የሚከለክሉ ግልጽ ድንጋጌዎችን ይዘዋል። ከዓለም አቀፍ ህግ ዋናው ብንነሳውን የዓለም አቀፍ የህጻናት ኮንቬንሽን አለ። በዚህ በዓለም አቀፍ የህጻናት ኮንቬንሽን ላይ ከ18 ዓመት በታች ያሉ ህጻናትን ለጦርነት ማሳተፍ ወንጀል ነው ይላል። የጦር ወንጀል ዋር ክራይምስ ነው ይላል። ሌላው
ሌላው ደግሞ በ2000 ላይ ይሄንኑ ኮንቬንሽን ተከትሎ የወጣ ፕሮቶኮል አለ። ያን ፕሮቶኮል ለሁለት ነው የከፈለው። ከ18 ዓመት በታች መንግስትን በተመለከተ ነው። ከ18 ዓመት በታች ለውትድርና ለመቅጠር ከ18 ዓመት በላይ መሆን አለባቸው ነው። ከ15 ዓመት በታች ላሉት ግን በፈቃደኝነት ይላል። ግን ታጣቂ ቡድኖችን በተመለከተ ቶታሊ ከ18 ዓመት በታች ለውትድርና መቅጠር ወንጀል ነው ማለት አስቀምጦታል። ሌላው የዓለም አቀፍ የወንጀል ፍርድ ቤት አዋጅ ማቋቋሚያ አዋጅ ነው። በዛ አዋጅ ላይ በግልጽ ተቀምጧል። ጦርነት ህፃናትን እንትም በጦርነት ማሳተፍ ብቻ አይደለም መቅጠርና መመልመል መቅጠር ነው የሚለው። መመልመል በራሱ ወንጀል ነው። እንደውም ጥሩ ምሳሌ ባለፈው ያነሳ ነው፣ ሁለት ምሳሌዎችን አንስተናል። ለምሳሌ በዲሞክራቲክ ሪፐብሊክ ኦፍ ኮንጎ የዲሞክራቲክ ሪፐብሊክ ኦፍ ኮንጎ ህዝባዊ ነጻ አውጪ ግንባር መሪ የነበረው ተባስ ሉቦንጎ አብዛኛውን ኦልሞስት 95% የሚያሳተፋቸው ህፃናት ናቸው። በጣም ህፃናት ናቸው። ስለዚህ ይቺ ሀገር ይቺ ዲሞክራቲክ ሪፐብሊክ ኦፍ ኮንጎ የዓለም አቀፉ ፍርድ ቤት አዋጅ ፈራሚ ሀገር በመሆኗ እሱ ተይዞ ተላልፎ ተሰጠ፣ ተረጋገጠ፣ 15 ዓመት ተፈረደበት። ሌላው ቤስት ኤግዛምፕል ደግሞ ኡጋንዳ ነው። የሎርድ ሪዚስታንስ አርሚ ጆሴፍ ኮኒ፣ እሱም ህጻናት እምቢ የሚሉትን ህጻናትን ጆሮ ይቆርጣል፣ ከንፈራቸውን ይቆርጣል። እሱ በቪዲዮ ሁሉ ቀርበዋል። እሱም ቀርቦ በዓለም አቀፍ የወንጀል ፍርድ ቤት ተገቢውን ቅጣት አግኝተዋል። ስለዚህ ህወሓትም እያደረገ ያለው ያንን ነው። አሁን ምናልባትም እንደው ጊዜ ሰጥቶን እነሱ የሚያዙ ከሆነ የሚጠየቁት በዚሁ የጦር ወንጀል ህግ ነው። ይሄን ነበር ባለፈው ስለ ነበረው። አሁን ከጦር ወንጀል ህግ አልፎ ደግሞ የክራይም አገንስት ሂማኒቲ ጂኖሳይድ እየፈጸመ ነው፣ በዘር ማጥፋት እየፈጸመ ነው። ሰሞኑን አይታችሁ እንደሆነ ህጻናትን ከመቶ ምናምን በላይ ህጻናት ጋሊኮማ ላይ አፋር ላይ ገሏል። ከባድ መሰለኝ። ቴሌግራፍም ያወጣው መረጃ። ሁለተኛ እንደገና ደግሞ አሁን ደግሞ ይሄው ሁለት ቦታ ላይ አማራ ክልል ላይ በአማራ ህዝብ ላይ አንድ አጋምሳ ላይ ሰሜን ወሎ ቆቦ አጋምሳ የሚባል ከተማ ላይ የሆነች ቀበሌ ላይ መርፍ ተኩሶ ከ10-15-20 በላይ ጎጆዎችን አንድ ላይ አጥፍቷል። ቤተሰቦች እዛ አስቡት፣ እዛ ጎጆ ውስጥ ስንት ቤተሰብ ይኖራል ነው። ትናንትና ደግሞ ምንድን ነው ያደርገው? ደብረታቦር አካባቢ በርቀት ላይ መድፍ ተኩሶ ቤቶችን አውድሟል። ከ5-6 በላይ ሰዎች ሞተዋል እዛ ቤት ውስጥ ያሉት። ይሄ ክልል ምንድን ነው? ጂኖሳይድ ነው፣ ዘር ማጥፋት ነው። እና ህወሓት እያደረገው ላይ አሁን ምንድን ነው የዘር አሁን በሶስት ወንጀል ሊከሰስ ነው ማለት ነው። እነዚህ ሰዎች አሁን ቢያዙ በጦር ወንጀል አንድ ዋር ክራይምስ፣ እንግዲህ በዓለም አቀፍ ወንጀል ፍርድ ቤት አራት እንትኖች ነው ወንጀሎች ነው ያሉት፦ ጂኖሳይድ፣ ዋር ክራይምስ፣ ክራይምስ አገኒስት ሂማኒቲ ኤንድ አግሬሽን። ከአራት ውስጥ ሶስቱ ቶታሊ ህወሓት ፈጽሟል። ስለዚህ እነዚህ ሰዎች በሶስቱም የወንጀል አይነቶች ይጠየቃሉ። በማን? በሀገር ውስጥ ቢሆን በዓለም አቀፍ ወንጀል ፍርድ ቤት። በእርግጥ ኢትዮጵያ የዓለም አቀፍ ወንጀል ፍርድ ቤት ፈራሚ ሀገር አይደለችም፣ ግን የጸጥታው ምክር ቤት ከወሰነ የዓለም አቀፍ ወንጀል ፍርድ ቤት አቃቤ ህግ እንዲያጣራ ጸጥታ ምክር ቤት ከወሰነ እነሱን የኢትዮጵያ መንግስት አሳልፎ የመስጠት ግዴታ ይኖርበታል። ያም ባይሆንም ግን እዚህ ባለው የሚሊትሪ ኮርት የወታደራዊ ፍርድ ቤት ቀርበው ተገቢውን ቅጣታቸውን ሊያገኙ ይችላል። እና የሚፈጽመው ወንጀል በጣም ሄነስ ነው። ከዛ ውጭ ከማይካድራና ከሌሎቹ ባሻገር ከዛ ውጭ ደግሞ በተለይ በአማራ ህዝብ ላይ በቀጥታና በተዘዋዋሪ ከፈጸማቸው የዘር ማጥፋት ባሻገር ሰሞኑን በአፋርና በአማራ ክልል ላይ ባደረገው ጦርነቱን እዛ ባደረጉ ያ ብቻ ሰው መግደል ብቻ ንብረት መዝረፍ፣ እንደገና ደግሞ ታንኮችና መድፎችን የት ነው የሚያስቀምጠው? ህወሓት አብዛኛውን አይታችሁ እንደሆነ ሰሜን አካባቢ ላይ በተለይ ሰሜን ጎንደርና ሰሜን ወሎ ላይ ቤተክርስቲያናት የሚሰሩት ተራራ ላይ ነው። ቤተክርስቲያን ውስጥ ደብቆ ነው ታንክ እየተኮሰ ያለው። ትምህርት ቤት ውስጥ እያደረገ ነው ታንክ እየተኮሰ ያለው። ምክንያቱም የአየር ኃይል በእርግጥም ቤተክርስቲያንም ትምህርት ቤትን ሊመታ አይችልም። ስለዚህ ቤተክርስቲያን ትምህርት ቤት እንደማይመታ እያወቀ ታንክና መድፍን ቤተክርስቲያንና ትምህርት ቤት ውስጥ እያስቀመጠ እየተኮሰ የአማራ ህዝብና የአፋር ህዝብን እየጨረሰ ነው። ይሄ ይቅር የማይለው ወንጀል ስል በወንጀል ባህርነቱ ተጠያቂ የሚያደርግ ነው። ግን ማህበረሰቡ ምናልባትም የህግ እውቀት የሌለው ሰው ይሄማ ምንም ይቅር የማይባል ድርጊት ነው የሚለው ነው። በተለይ አሁን ከዚህም ተነስቶ ነው እንግዲህ ህዝቡ
ምናልባት የሚከተለው ጥያቄ ካላችሁ የህዝቡ ተሳትፎስ ምንድነው የሚለው ነገርም ከዚህ ጋር ማያይዙ ማለት ይችላል። አሁን በነገራችን ላይ ኢትዮጵያን ባንድነት ቆማል። በጣም እነሱም ምናልባት በዚህ ደረጃ ያልጠበቁት ነው። ቀደም ስናነሳ መጀመሪያ መግቢያችን ላይ ስናነሳ ከፋፍለህ ግዛ ምናልባት ለዚህ ጊዜ የሚጠቅመኛል የሚል ነበር ሐሳቡና ኢትዮጵያን ግን ባንድነት ቆማልና እዚህ ላይ ያለውን ነገር ማንሳት ብንችልም ጥሩ ነው። አዎ የዋናው ነገር ምንድነው የተነሳነበት ነገርም የከፋፍለህ ግዛው እስከሆነ ድረስ ይሄን የከፋፍለህ ግዛው ስርዓት ደግሞ ለማስወገድና አሁን ላይ የምንዘረዝራቸው በጣም ተነግረው የማያልቁ ግፎችና በደሎችን በአንድነትና በጋራ መንፈስ ለመቀልበስ የህዝቡ አንድነት አንደኛው ዋናው ትልቅ ኃይል ነው ተብሎም ይታሰባል። እና የህብረተሰቡን አንድነት በዚሁ ልክ በመጣበት ግለት ለማስቀጠልስ ምንድን ነው የሚጠበቀው? ከህብረተሰቡ ብቻም ሳይሆን በየአካባቢው ካሉ የመንግስት አካላትም ጭምር። አዎ እንግዲህ 27 ዓመት ተሰርቷል ከፋፍለህ ግዛው። ይሄን ከፋፍለህ ግዛው ደግሞ አንድ ለማድረግ ሌላ 27 ዓመት ይፈልግ ነበር። ሆኖም ግን በሚገርም ሁኔታ የድል ጉዳይ ሆኖ ለበጎ ሆኖ የተለያዩ ሁነቶች የኢትዮጵያን ህዝብ አንድ እንዲያደርገው አድርጓል። የመጀመሪያ ሁነት በጥሩ ምሳሌ የምንገልጸው ቅርብ ጊዜ የህዳሴው ግድብ። የህዳሴው ግድብ እኮ የኢትዮጵያን ህዝብ አንድ ያደረገበት ነው። እኔ እርግጠኛ ነኝ እነዚህ ከነዚህ ሰዎች እኔ ስም እንኳን እንትን ለማለት በጣም ይከብደኝ፣ ከነዚህ ሰዎች ውጭ ያለው ማንኛውም ኢትዮጵያዊ ማንም እንኳን ሰዋይ ቀርቶ ህፃንም ህዳሴው ግድብ የሚል አይምሮ ውስጥ አለ። ምንም የማያውቀው ህዳሴው ግድብ ከተባለ ሁሉም ይባናል። እርስ በእርሱ እንኳን ሲቃረን የነበረው ብሔረሰብ ወይም ሰዎች ወይም የኢትዮጵያ ህዝቦች በህዳሴው ግድብ ላይ ሲባል ግን ሁሉም ነብር ነው የሆነ። የህዳሴው ግድብ ኢትዮጵያን ህዝብ አንድ ያደረገበት ኢንስታንት ነው። ሁለተኛው ደግሞ ይሄ ጦርነት ነው። እና አንዳንዴ የማስበው ቅድም ያልኩት ነገር አለ እንትኖቹ ድርጊቶቹ የህግ ሽፋን ስለሚሰጣቸው ህዝቡ አይ ይህ አንቀጽ ይሄ አዋጅ ይሄ ደንብ ሲባል ነው እንዲህ ምናም ይላል፣ ግራ ይገባው ነበር። ግን አሁን ነው ሁሉም የባነው። ከዚህ በፊት የነበሩት ድርጊቶች በሙሉ የኢትዮጵያን አንድነት ለማሳየት የሚመስል የህግ ሽፋን የተሰጣቸው ድርጊቶች በሙሉ እውነትም ውሸት መሆናቸውንና እውነትም ተንኮልና ሴራ ያለባቸው መሆኑ አሁን ተረድቷል። ከዛ በኋላ አሁን እየተረዳ ይሄ አሁን ህወሓት ኢትዮጵያ ለማፈራረስ በሚሰራው ሴራ ላይ በከፈተው ጦርነት ላይ ህዝቡ ሆ ብሎ ተነስቷል። ሁሉም ብሔር ብሔረሰቦች ይህንን አፍራሽ ድርጊት ለመታገል ሁሉም በአንድነት ተነስቷል። ሁሉም እየዘመተ ነው ወደ ጦር ግንባር። በተለይ አሁን ትልቅ መስዋዕትነት እየከፈለሉት የአፋርና የአማራ ህዝብ ናቸው፣ በተለይ በአሁኑ ሰዓት። ምክንያቱም ዜጎችም እየሞቱ ያለው እዛ አካባቢ ነው፣ ንብረትም እየወደመ ያለው እዛ አካባቢ ነው። እየተዘረፈ መኪና እነሱ ገና እንኖራለን የሚሉት ከተማ አጠገብ ላይ እኮ ሲኖትራክና ይህ ስም መጥቀስ የማያስፈልግም የሲሚንቶ የሚጭን መኪና አለ። ስሙን ለመጥቀስ ስላልፈለጉ ነው። ሲሚንቶ የሚጭን ትልቅ መኪና አለ። እሱን አሰልፍ እኮ የሚጠብቁ ናቸው። እሱን አሰልፈው ንብረት ዘርፎ ለመሄድ ሰሜኑ ቆቦ፣ አሁን ቆቦ ላይ፣ ወልዲያ ላይ፣ ሌሎች አላማጣ ላይ እንዳለ ንብረቱን እኮ ዘርፈው ወስደውታል። ይሄ ምንድን ያደረገው ሌላውን ህዝብ እንዲነሳ ነው ያደረገው። እንዴት እንዲደረጋል በኢትዮጵያ ያሉት ላይ ሴራው ደግሞ አሁንም ከውጭ ምናልባት ከዛ ላይ እንትን ካላላችሁ የዓለም አቀፍ ማህበረሰቡም እኮ ለዚህ ሴራ እኮ ዋና እኮ አጋር ነው ከህወሓት ጋር በተለይ ምዕራብ ዓለሙና አሜሪካ እያየነው እኮ ነው። አሁን ወንጀል ህወሓት ወንጀል ይፈጽማል ዝም ይላሉ። ምናልባትም ራስን ለመከላከል የኢትዮጵያ መንግስት በእርግጥ አው ጦርነት መቼም እንትን አይደለም የእግር ኳስ ጨዋታ አይደለም። እንኳንስ ጦርነት ቀርቶ የእግር ኳስ ጨዋታ ላይ እኮ እግርም ይሰበራሉ፣ ጉዳት ይደርሳሉ። ጦርነት እኮ ጉዳት አለው። ስለዚህ የሆነች ነገር ትፈጠራለች። እንግዲህ ያው እንትን አለው የጦርነት ህግ የራሱ መስፈርቶች አሉት። የደረሰውን ጥፋት ከሚሊተሪ አድቫንቴጅ ጋር ኮምፔር የምታደርግባቸው ነገሮች አሉ። ስታመዛዘን ይሄ ነገር ጦር ወንጀል ነው ወይም ይሄ ነገር ህግን ጥሷል ለማለት መስፈርቶች አሉ። እግር ኳስም እንደዛው ነው። ስለዚህ ጦርነት ደግሞ ጉዳት ያመጣል፣ አይቀሬ ነው። ግን የሆነ ጉዳት የኢትዮጵያ መንግስት ሳይራስ ብለ ጮኋሉ ያለ መንግስታት። ህወሓት ግን ከዚ የበለጠ ጉዳት ሳይራስ ጸጥ ነው የሚሉት። ስለዚህ የዓለም አቀፍ ማህበረሰቡም ቢሆንም አሁንም ኢትዮጵያን ለማፈራረስ ከህወሓት ጋር እየሰራ ነው የኔ እምነት። በአንዳንድ በኩል የሚነሳው ነገር ደግሞ ቀደም ሲልም ሲነግሩን ነበር እና በተለይ ከዚህ ከትዊተር ዘመቻ ጋር በተገናኘ የኢትዮጵያን እውነት ለማስረዳት እንዲሁም ደግሞ በኢትዮጵያና ኢትዮጵያውያን ላይ እየተሰራ ያለውን ግፍና በደልም በሚገባው ልክ ደግሞ ለዓለም አቀፉ ማህበረሰብ ለማስገንዘብም በርካታ ኢትዮጵያውያን በትዊተር ዘመቻዎችን ያደርጋሉ። የኢትዮጵያ እውነት ይሄ ነው የሚለውን ጉዳይ መላው ዓለም እንዲረዳውም ስራዎችን ይሰራሉ።
ከዚህ ውጪ ደግሞ ትናንትና እንኳን በነበረ የውጭ ጉዳይ ሚኒስቴር መግለጫም የአሜሪካ ልዩ መልእክተኛ የሆኑት ቲቦር ፊልትማን በተለይ ያለውን እውነት እንዲረዱት በማድረግ በኩል ሰፊ አይነት ውይይቶች እንደነበሩም ጭምር ሲገለጽ ነበረ። በተለይ አሸባሪው የህወሓት ድርጊትን በሚገባው ልክ ዓለም አቀፉ ማህበረሰብ አላወገዘውም፣ አሜሪካም አይታ እንዳላየች እያለፈችው ነው፣ ይሄ ደግሞ ልክ አይደለም የሚለውን ጉዳይ ለማስገንዘብ ጥረቶች ተደርገዋል። እነዚህ ነገሮች እንግዲህ ከዲፕሎማሲያዊ እንቅስቃሴዎች ጋር የተገናኙ ትልልቅ ሀሳቦችን ለማስረጽም እድል የሚከፍቱ ጭምር ሊሆኑ ይችላሉ። ለዓለም አቀፉ ማህበረሰብ በዚህ ልክ ጉዳዩን ለማስረዳት በህግም ተጠያቂ እንዲሆኑ ደግሞ ለመስራት ምንድን ነው ማድረግ የሚገባው? ዓለም አቀፉ ማህበረሰብስ ይህንን እውነት የሚመለከትበትን አይን እንዲገልጥስ ደግሞ የማንቃት ስራዎችን መስራት አያስፈልግም ወይ? የዓለም አቀፍ ማህበረሰቡን ይሄን አሁን ያለውን ኩነቶችን በተመለከተ በሁለት ነው የምከፍለው፣ እየሰሙ እንዳልሰሙ መሆን፣ ሰምቶ ደግሞ ሳፖርት የሚያደርገዋል። ሁሉም አይደሉም፣ አሜሪካ ሙሉ በሙሉ አውሮፓውያን ግን ሁሉም አይደሉም፣ የተወሰኑት አሉ። የኢትዮጵያን እውነት አውቀዋል፣ አውቀውም ግን እንትን መልስ እየሰጡ ነው። ግን አሜሪካኖች እኮ ያውቃሉ። ማይካድራ ላይ ከአንድ ሺህ ምናምን በላይ ሰዎች በገጀራና በክላሽ ስለመጨፍጨፋቸው ያውቁ። እንደው ስፔሻሊ አምኒስቲ ኢንተርናሽናል ስለ ሰብአዊ መብት ስለ ጂኖሳይድ ሲባል አፉን ከፍቶ ነው የሚጮኸው። ግን ስለ ማይካድራ ምንድን ያለ አምኒስቲ ኢንተርናሽናል እኮ የአሜሪካ ጋሻ ጃግሬ ነው። ስለማይካድራ ለመሆኑ ምንድን ነው ያለው አምነስቲ ኢንተርናሽናል? ከንፈርም እኮ አላደረገም። አሜሪካም ታውቃለች። ይኸው ከመቶ ምናምን በላይ ህጻናት ዩኒሴፍ፣ አንድ የዩኤን ኤጀንሲ ነው ዩኒሴፍ፣ ከመቶ ምናምን ላይ ህጻናት አሁን 240 በላይ ደርሰዋል ተብሏል። ገሊኮማ ላይ ወደ 300 እየተጠጉ ነው። ሆስፒታል ያሉትም እየሞቱ ነው። በተለይ አዋቂዎችን ተውና ከመቶ ምናምን በላይ ህጻናት ዩኒሴፍ እኮ ነው ይሄን እኮ እንዲህ ያለ ተፈጽሟል እያለ አሜሪካ እኮ ምንም አላለችም። አንዳንድ የአውሮፓ ሀገራት ምንም አላሉ። ይኸው እስኪ ያስቡ፣ አሁን መድፍ ተኩሶ አንድ ቀበሌ ማጥፋት አማራ ክልል ላይ ሰሜኑ ላይ ምን ማለት ነው? ይኸው ትናንትና ደግሞ እኮ በሶሻል ሚዲያ ትናንትና ቤቶች እኮ በቤም ተመተው፣ እንደውም አንድ ምስል ሲተላለፍ ሲዞቨር አይቻሉ፣ ግራጁዌት ያደረገ ልጅ አብሮ የሞተ ትናንት፣ አንድ ቤተሰብ ሳይሆን አይቀሩም ከአምስት ከስድስት በላይ ቤተሰብ። ይሄን ያቁም ታዲያ አሜሪካኖች በደንብ ያውቃል። ታዲያ እንዴት ነው እንግሊዝ ላይ መቀመጫውን ያደረገ? ቴሌግራፍ ራሱ ያወጣው ዝርዝር መረጃ አለ። አንተ አጋምሳ ላይ ያለን እኮ ቴሌግራፍ እኮ በምስል ነው ያወጣው እኮ ማለት ሳተላይት ምስል ማስረጃ እኮ አለ አትሊስት እንኳን ይሄ። ስለዚህ አሁን ባለፈው ሳማንታ ፓወር የመጣች ዕለት ልትመጣ ሱዳን በነበረችበት ሰዓት እናንተ ጋር እንደም ያው ለዚህ አንዳንድ ነገር ስቀር ማታ ዝም ብዬ ትዊተር ያው መልስ ሰጣለሁ እና ሳይ ተከዜ ላይ አስከሬኖችን አውጥቶ አስቀምጠዋል። የአስከሬን ማን ነው የገደለው፣ ማን ነው ወንዝ የወረወረው የሚለው ጥያቄ ነበር መቅደም የነበር። አውቶማቲካሊ ወደ ኢትዮጵያ ሳትገባ ሳማንታ ፓወር ምድር ላይ ትዊተር ላይ ይሄ ድርጊት በትግራይ ህዝቦች ላይ ለመፈጸሙ ምሳሌ ነው ብላ ነው ትዊተር ያደረገችው። እንዴት እንደዚህ ይባላል? እኔ መልስ ከዛ ከስር ነው መልስ የሰጠሁት። በምን ስሌት ነው እንግዲህ ሳማንታ ፓወር ዋር ኮረስፖንዳንት ነበረች በዩጎዝላቪያ የእርስ በርስ ጦርነት። ከዛ በኋላ ነው ጄዲዋን የያዘችው፣ ዶክተር ኦፍ ጁሪስፕሩደንስ የህግ ዶክተሯን የያዘችው። ከዛ በኋላ በጂኖሳይድ ላይ ሂውማን ራይትስ ትራፊኪንግ ላይ ነው እሷ እየሰራች ያለችው። ስለዚህ ለዚህም ነው ኢትዮጵያ ውስጥ አይ የዘር ማጥፋትና የጦር ወንጀል እንዲሁም የሰብአዊ መብት ጥሰት እየተደረገ ነው። ስለዚህ ይህን ነገር በተመለከተ ሌሎች ሀገሮች ላይ እንዳደረገችው እንደነ ሶሪያ ላይ፣ ዩጎዝላቪያ ላይ፣ እነ የመን ላይ እንደተደረገው አይነት ያንን ስራ እንድትሰራ ነው የተላከችው አውቶማቲካሊ ከስር። ለምንድን ነው ይሄ እንደ አንድ ህግ ባለሙያ አትሊስት ምንድን ነው ማን ነው የሚለው ነገር መቅደም ያለበት ወይስ እንደ ተራ አክቲቪስት አስተያየት ነው መስጠት ያለበት ብዬ ከስር አስተያየት ሰጥቻለሁ። ስለዚህ አሁን ምንድን ነው የኔ አንባብ ያውቁታል፣ አሜሪካኖች ነው ድርጊቱን ያውቁታል። ለምንድን ነው የማያወግዙት? በእኔ እምነት የማያወግዙበት ምክንያት የራሳቸው ምክንያት አላቸው። ህወሓት የእነሱ ፈረስ ነው፣ የኢትዮጵያን ጥቅም አሳልፎ የሚሰጥ ነው። እኛ ኢትዮጵያኖች ደግሞ የራሳችን ጥቅም ግን አሳልፈን አንሰጥ። ላለፉት አመታትም አሳልፈን አልሰጠንም፣ አሁንም አንሰጥም፣ ወደፊትም አንሰጥም። ስለዚህ ያውቁታል። ስለዚህ አሁን ምንድን ነው መሆን ያለበት?
ቀደም አንተ ወደ መጨረሻ ወደ ጥያቄ ለመምጣት አሁንም ምሁራንም ይሁን ሁሉም በፊልዱ ጆርናሊዝም ይሁን የህግ ባለሙያም ካውንታንቱ ሁሉም ፕሮፌሽን ይሄንን ስራ አትሊስት ጆሮ ዳባ ልበስ ብለው ዝም ያሉትን አረባካቹ ወቁፍ ብለን ስራዎችን መስራት አለብን ነው። በሁሉም ሳይድ በትዊተር ላይም ይሁን ለምናገኛቸው አሉ ብዙ ባለሙያ ኢትዮጵያን ባለሙያዎች የውጭ ማህበረሰቡ የሚያገኙባቸው ኢንስታንስ በብዙ በንግዱ ዓለም የንግዱ ዓለም እኮ አለ ነጋዴ አለ እኮ ማለትም በሙያው ባይሆን በንግድ ግን ጥሩ ያደረ በልምድ ያደረ እንደው ዕውቀትም እንኳን ባይኖረው ያለ ማቃፍ ማህበረሰቡ ጋር ይገናኛል እኮ በሆቴልም በምንም በዛን ሰዓትም ስለ ነበረው ሁኔታ ማሳወቅ ለምንድን ነው እንደዚህ የሚያደርጉት ለምን ያውቁ ዝም ይላሉ ለምን አገር ለማፍረስ አብሮ ይሰራሉ እንደገና ደግሞ እነዚህ ሰዎች በጦር ወንጀል በህግ መጠየቅ የሚኖርባቸው ስለመሆኑ ማስረጃዎች አሉ ማስረጃዎችን ስጡን እስቲ ሸራርጉን ካሉ ሸር እናረጋለን ይጠይቁን እንዴት ነው ሊጠይቁ የሚችሉት ማስረጃዎች ምንድናቸው እኔ ከሌላው ሰርኩት አለ ካንዲ ወሰርኩት አለ እውነትነቱን አጠራለሁ እውነት መሆኑን ካገኘው ሸር አረጋለሁ ስለዚህ እነዚህ ስራዎች በመስራት አግራችንን ማደን አለብን ነው መልካም ነው እጥሩ ቆይታ ነበርን ጠበቃና የህግ ባለሙያ ቀደም ባለው ጊዜ ደግሞ የጦርነት ህግ አማካሪ ሆነው የሰሩት አቶ ሰለሞን ገዛይ ለሰጡን ሰፊ ማብራሪያ ከልብና መሰግናለሁ እኔም ማመሰግናለሁ መልካም ቀን ነው